ችን አዲስ አበባ ይሆናል ስቱዲዮ በዚህ ረሰ ጉዳይ ላይ ለመወያየት የተገኙ እንግዶችን ላስተዋውቃችሁ ዶክተር ተሾመ አዱኛ ከኦሮሚያ ፕላን ኮሚሽን አቶ ኃይሉ አዱኛ ከኦሮሚያ ገቢዎች እንዲሁም አቶ ታዬ ደንዳ ከኦሮሞ ዲሞክራቲክ ፓርቲ ጽህፈት ቤት ናቸው እንኳን ደህና መጣችሁ እንኳን ደህና ቆማችሁ እንግዲህ ከወቅታዊ ጉዳይ አንጻር የኦሮሚያ ክልላዊ መንግስት ከአዲስ አበባ ከተማ ጋር ባለው ግንኙነት ካሁን ቀደም የዘገየ ቢሆንም በመሃል ደግሞ በጥሩ ፍጥነት ሄዶ በህግ አግባብ የሄደበት ያለ የተጠቃሚነት አዋጅ እንዳለ ይታወቃል። ከሰሞኑ በተለያዩ ሚዲያዎች የሚነሱ ጉዳዮችም ስላሉ ጭምር የዚህ የህግ ሂደት አዲስ የተከሰተበት ነገር አለ ወይስ በህግ አግባብ የተጀመረው ሂደት እንደቀጠለ ነው ያለው? ይሄንን መነሻና አድርግና እድሉን ለአቶ ታዬ ደንዳልስት። የተለየ ጉዳይ የለም። ባለፈው አመት በዚህ ወቅት ይመስለኛል ፓርላማ ድረስ ደርሷል ረቂቁ። ያ ረቂቅ ወደ ዞኖችም ወርዶ ወረዳዎችም ውይይት ተደርገው በውይይቱ ላይ የተነሱ ጉዳዮች ያ ረቂቅ የሚዳብርበት ነጥቦች ተነስተው ተቀምረው ነው ያሉት። ያው በዛ መሃል ያ በሂደት እያለ አሁን ወደ ለውጡ መጣን። ያ ደግሞ ሌሎች አንገብጋቢ ጉዳዮች ከዛም በላይ የሚያንገበግቡ ጉዳዮች ሲለነበሩ ትኩረት ሌሎች ጉዳዮች ተደርጓል እንጂ ምንም የተለየ አዲስ ጉዳይ በዛ ላይ የለም ማለት ነው። እንግዲህ በህግ አግባብ የሄደ ከሆነ የአዋጁ ጉዳይ ለውጡን በተመለከተ የኦዲፒ አሁናዊ እይታ እንዲሁም የክልላዊ መንግስቱ አስተያየት ምንድነው የሚለውን በአንዳንድ ነጥቦች ኋላ እንመጣበታለን። በህግ አግባብ የሚሄደው ባለበት ከሆነና ህጉን ተጠብቆ ምላሽ የሚሰጥበት ጉዳይ እንደተጠበቀ ከሆነ ከሰሞኑ እየተንጸባረቁ ያሉ እይታዎች ምንድናቸው? በየትኛው ደረጃ ሲታወቃሉ? በኦሮሚያ ክልላዊ መንግስት በኩልም ይሁን በኦዲፒ በኩል ወደ አቶ ኃይሉ አዱኛ ልምጣ። እሺ፣ አመሰግናለሁ። እንደሚታወቀው አገራችን በለውጥ ሂደት ውስጥ ነው ያለችው። ይሄ የለውጥ ሂደቱ ደግሞ ዋንኛው ሆኖ ወደዚህ የመጣው ህገ መንግስትና ህገ መንግስታዊ ስርዓቱ አለመከበር፣ ህገ መንግስቱ በሚፈለገው ደረጃ ስራ ላይ ባለመዋል ነው። ይሄን ስንል የፊንፊኔና አዲስ አበባ ጉዳይ የኦሮሚያ ጉዳይን ብቻ ሳይሆን የሰብአዊ መብትን አያያዝን በተመለከተ ህገ መንግስታዊ ስርዓት ተጥሶ ብዙ በደሎች ደርሷል። በተለያዩ ማህበራዊ ኢኮኖሚያዊ ቀውሶችን አስከትሏል። ከዚህ አግባብ ነው እንግዲህ ላለፉት 27 አመታት አንዱ ሳይተገበር የቆየው የፊንፊኔ ጉዳይ፣ በዛም የአዲስ አበባና የኦሮሚያ ጉዳይ ነው። ሶ ከዛ ሂደት አንጻር ነው እንጂ ሲዘገይና ተግባራዊ ሳይሆን ስለቀረ ወደዛ ሁኔታ የሄደው። ሶ ይሄኛው ወደ ለውጡ ስንገባ አንደኛው አድሬስ መደረግ ያለበት የህዝብ ጥያቄ ነው ተብሎ የለውጥ ኃይሉ ይዞት እየሄደ ያለበትና ድራፍቱም ተዘጋጅቶ ህዝቡን አስተያየት ሰጥቶበት በህገ መንግስታዊና በህጉ መሰረት ብቻ የሚፈጸም ሂደት ጠብቆ እየሄደበት ነው። አቶ ታዬም እዚህ እንደገለጸው ከዚህ አኳያ እንግዲህ ቀደም እንደገለጽኩት በለውጥ ሂደት ላይ ነን ያለነው ብያለው። ይሄ ለውጥ ወደፊት ደግሞ እንዳይጓዝ የለውጡ ጎታቾች ደግሞ በተለያየ ወቅት አጀንዳ ይፈጥራሉ። ሶ ይሄን አጀንዳ የሚፈጥሩት ደግሞ የኢትዮጵያ ፖለቲካ ካልቸር የፖለቲካል ባህሉ እየተቀየረ መደማመጡ እየመጣ ባለበት ሁሉም ተሰባስቦ በጠረጴዛ ዙሪያ አይዲያዎችን አምጥቶ በሚነጋገርበት ሁኔታ ላይ ወደ ዶሮ የመመለስ ነገር ደግሞ በየጊዜው ወቅታዊን ጠብቆ በየወቅቱ ይመጣል። ሶ ይሄኛው ከአንዱ የፖለቲካል ካርቸራችን
والتارغتن وي كانيغا وي كسوغا هون ميلم يا هيدت دمو كزي بفيتم التقمم كزي هيدت است نوطانا بطربيزا زورا ننغاغر حسابوچ يمطو حساب يفاچنا يبلطه حساب يالو دمو گجي حساب يهونال سو بزي اكوان دمو تتقاميو ابزهانياو ماهبرسب نو ميهونو سو يزي هيدت دمرنا يمغتتنا ود لوطو لماسقتل بتلايو وقت اجندا ينسال يا دمو طرطاري يمفطر طرطاري كتفطر دمو لوطو لاي طرطاري حزبو اندي نورو ارسبرساچن اندند طرطرنا ود تلانتنا اندي ملس اندن ملس يميدرغو اجنداوچ انداكال نو بلن نيا يمنسلو እንግዲህ ከዚሁ ጋር አንዱ የተነሳው የተንጸባረቁ ያሉ እይታዎች ምንድናቸው የሚለውን አንድ ሁለት ብለን ማንሳት እንችላለን። ይሄ የአዲስ አበባ ጉዳይ ከኦሮሚያ ጋር የተያዘው ሲነሳ የኮሚኒቲ ተጠቃሚነት ያብሮ መበልጸግ ያብሮ መኖር ትልልቅ ፒላሮችን የያዘ ጽንሰ ሐሳብ ነው ያለውና አሁን ይሄንን የሚያደናቅፉ እይታዎች በኦዲፒም በመንግስትም የሚታወቁ ምንድናቸው እነሱን አንስተን ወደ ቀጣዮቹ ብንሄድ እሺ ዶክተር እንደተባለው ባንድ ፌደራል መንግስት ውስጥ የተለያየ የመዋቅር ሂደቶች አሉ። እነዚህ መዋቅር ሂደቶች እንደ ኢትዮጵያ ፌደራሊዝም እንደምትከተለው በብዙ ሀገራቶችም እንደዚህ አይነት ስርዓቶች አሉ። ስለዚህ ፌደራል ከተማ ማን ይሁን እንዴት ይሁን የሚለው ብዙ ቦታ በተለያየ ሀገር ልምዶችን የምንመለከት ከሆነ በህጋዊ መሰረት የሚሄድ ነው። ለምሳሌ ካናዳ ማየት እንችላለን። የአሜሪካንና የአውስትራሊያ የተለያዩ ብዙ አፕሮቾች የተለያዩ አቀራረቦች አሉና እዚህ ላይ በተለይ አንድ ሀገር የፌደራልም ስርዓትን በሚገነባበት ጊዜ የሚያስበው አብሮነትን ነው የሚያስበው ለውጥን መሰረታዊ ለውጥ በህዝብ ውስጥ ማምጣትን ነው። ስለዚህ ይሄን سنመለከት አሁን በተለያየ መንገድ የሚነሱ ሐሳቦች አሉ። በተለያዩ ጎራዎች ምን መልከታቸው ማለት ነው። እነዚህ ምን መልከታቸው ጎራዎች ለምሳሌ ምናልባት ህገ መንግስታዊ ስርዓቱን ምን መልከት ከሆነ በህገ መንግስቱ መሰረት አዲስ አበባን በተመለከተ ፍንፍኔን በተመለከተ ያስቀመጠው ስርዓቶች አሉ። ይሄንንም መንግስትም ቢሆን የኦሮሚያ ክልል ገዢው ፓርቲ ይሄንን በህገ መንግስታዊ መንገድ ለመሄድ ብዙ የሰራቸው ስራዎች አሉ። ይሄንን ግን በደንብ ባለማስተዋል የተለያዩ ሐሳቦች በተለያዩ ጽንፎች የሚነሱ አሉ ማለት ነው። ስለዚህ እነዚህን ሐሳቦች በተለይ ከኢኮኖሚ ልማትና አሁን ከምንፈልገው መሰረታዊ ለውጥ ጋር አብረን በመናያይዘበት ጊዜ ምናልባት ከግንዛቤም ችግር ሊሆን ይችላል ምናልባት ስሜታዊነት ከመሆንም ሊነሳ ይችላል። በአጠቃላይ በተለያዩ ምክንያቶች አሁን በተለያየ ጽንፎች የሚነሱ ሁኔታዎች አሉ የተለያዩ ሐሳቦች አሉ ማለት ነው። ስለዚህ እነዚህን ሐሳቦች በተለይ አብሮ ከመልማት ጋር ስናየው ወደፊት አገሪቷን የማከለኛ ገቢን ካም ካላት ሀገራት ጋር ለማስቀመጥ በምናይበት ጊዜ የተለያዩ እንቅፋቶች ምን መልከታቸው አስተሳሰቦች አሉ ማለት ነው። ስለዚህ በተለይ እነዚህ ጽንፍ ይወጡ አንዳንዴ ህጉን መሰረት ያላደረጉ አንዳንዴ ሂደትን የማይመለከቱ አንዳንዴ ተቋማዊ ሂደትና ተቋማዊ አካሄድ የላቸው ሂደቶች እየታዩ ናቸው ማለት ነው። ስለዚህ እነዛ አብሮ መበልጸግ ላይ አብሮ መሄድ ላይ የራሳቸው እንቅፋት አላቸውና እነዚህን በተለያየ መንገድ መገንዘብ አለብን ለማለት ነው። ከዚሁ ጋር ተያይዞ የሚነሳው አንዱ እንግዲህ እናንተም እንዳነሳችሁት አገሪቷ መሰረታዊ የሆነ ለውጥ መዋር ውስጥ ነው ያለችውና እንደዚህ አይነት እይታዎች የተቃውሞ ድምጽ አይደመጥም የሚል ነባራዊ ሁኔታ የለም ግን የቱኑ ፕራዮሪቲ የሚሰጠው የሚል ጉዳይ ይመስልኛልና በተለይ አሁን ከህግ አንጻርም የተለያየ ሪፎርሞች እየተከናወኑ ያሉት የተቋም ግንባታ ቀድመ ሰጥቶት መንግስት እየሰራው ያለው ስራ ነው። እዚህ ውስጥ ማህበራዊም ኢኮኖሚያዊም ጥቅም ተቀናይቶ የሚሄድበትን መንገድ ነው እያየ ያለውና አጠቃላይ ሂደቱ በለውጡ ላይ ምን አይነት ተጽዕኖ ይኖራል
አንድ ሁለት ሶስት ብለን የምናስቀምጠው ከኢኮኖሚ ሊሆን ይችላል፣ ከማህበራዊ ሊሆን ይችላል፣ በፖለቲካው ምህዳር በራሱ የሚፈጥረው ተጽዕኖ ሊኖር ይችላል። እና አሁን ካለው ተጨባጭ ሁኔታ ተነስተን ምንድን ነው ማለት የምንችለው? አንደኛ ይሄ ለውጥ የመጣው እንዴት ነው ብለን መነሳት ጥሩ ይመስለኛል። ይሄ ለውጥ የመጣው በሁሉም አስተዋጽኦ ነው። ኢትዮጵያ ህዝብ ከዳር እስከ ዳር ለውጡ እንዲመጣ ተንቀሳቅሷል፣ አስተዋጽኦ አድርጓል። በዛ ነው የመጣው። ይሄ ለውጥ አሁንም በዘላቂነት መስመር ይዞ መቀጠል የሚችለው በመደመር ነው። ይሄ ኦልሬዲ የተቀመጠ ነገር ነው ማለት ነው። በኢትዮጵያ ውስጥ ደግሞ ሁለት ችግሮች አሉ፣ መሰረታዊ ችግሮች። አንደኛው የፖለቲካ ባህላችን ነው። ያ አንዱ ሌላውን ጥሎ ማለፍ፣ እኔ ካገኘው ሌላው ማጣት አለበት፣ ወይም እሱ ካገኘ እኔ አላገኝም፣ የዜሮ ድምር፣ አንዱ ካገኘ ሌላው የሚያጣበት፣ እንደዛ አይነት መንፈስ ነው ያለው። የዜሮ ድምር ፖለቲካ አለ። መደማመጥ፣ ጊቭ እንደ ቴክ፣ ሰጥቶ መቀበል፣ ለጋራ ጉዳይ አንድ ላይ መስራት፣ እሱ ነገር የለም ማለት ነው። አንዱ ሌላውን በጠላትነት ፈርጆ የሚሄድበት ነው የነበረው። አንዱ ትልቁ በሽታ እሱ ነው። ሁለተኛ የተቋማት መዳከም ነው። ከፍትህ ተቋማት ጀምሮ ሌላውንም የሲቪል ሰርቪስ ተቋማትን ብንመለከት ሁሉንም እኩል በሚያገለግሉበት በብቃት በታታሪነት ኃላፊነታቸውን በሚወጡበት ደረጃ አልነበሩም። ህገ መንግስት ነበረን፣ ግን ህገ መንግስቱ በአግባቡ ሲከበር አልነበረም፣ ባለፈው ማለት ነው። ሶ እነዚህ መሰረታዊ ችግሮች ናቸው። ከዚህ ችግር በመነሳት ሀገራችን ጫፍ ላይ ደርሳ እንደ ሀገር ለመቀጠል ወይም ላለመቀጠል ስጋት ውስጥ ገብተን ነበረ። ሶ ችግሩ የአንድ ከተማ ወይም የአንድ ክልል አይደለም ማለት ነው። አጠቃላይ እንደ ማህበረሰብ፣ አጠቃላይ እንደ ሀገር የነበረን ችግር ነው። ሶ የለውጥ አመራሩ ለእነዚህ ጉዳዮች ቅድሚያ ሰጥተው ተቋማት መገንባት ላይ ማተኮር ነበረበት። የፖለቲካ ባህሉን መቀየር ነበረበት። የተለያዩ ሀሳቦች እንዲደመጡ የፖለቲካ ምህዳሩን ማስፋት ነበረበት። ሚዲያዎች ነጻ እንዲሆኑ ማድረግ ነበረበት። የፍትህ ስርዓቱን ማሻሻል ነበረበት። ብዙዎች ተሻሽሏል። የሰብአዊ መብቶች እንዲከበሩ እዛ ጋም የማረጋገጥ ስራዎች ሲሰራ ነበረ። እነዚህ ነበሩ። ሶ አሁን የትኛው ቅድሚያ ሊሰጥ ይገባል? እንደ ሀገር መቀጠል ነው ወይስ የሆነ ጉዳይ ላይ እዛው ላይ ትኩረት አድርገን በዛ ላይ መጨቃጨቅ ነው? ኦፍኮርስ የሚያጨቃጭቀን ነገር የለም። እቺ ከተማ ከዚህ በላይ ገና ብዙ ሌላ ብዙ ከዚህ 3-4 እጥፍ ሰው አሁን ባለችበት ወደ ላይ አድጋ ብዙ ቤቶች 100 ሰው ማኖር ሲችሉ ወደ ላይ አድጎ 100 ከዛም በላይ ማኖር ሲችሉ፣ ግን አንድ ሰው ይዞት እዛው ደክሞ ነው ያሉት። እነዚህም በዛ ደረጃ አስበን እነዛን ችግሮች ፈተን እቺ ለሁላችንም ኢቭን ለአፍሪካ መዲና የሆነች ከተማ በዚህ ደረጃ ማሰብ ሲንችል ልክ እንደ አንድ ሊሰፋ የማይችል ዳቦ አይተን ትንሽ አድርገን መቃችን እኔ ወስዳታለሁ ወይ እሱ፣ እንደዛ አይነት ነገር ላይ ነው ወደቀው። ሶ አሁን የሚነሳው ነገር በየትኛውም በሀገራችን አሁን በህገ መንግስቱም ብትል በኢቭን አሁን ሰብአዊ መብት፣ የቡድንና የግል መብት፣ ሌሎችም በፌዴራሊዝሙም አወቃቀር ላይ በዛ አካባቢ ጫፎች አሉ። እስከ መገንጠል ድረስ የሚያስቡም አሉ። ሶ ጫፎች አሉ ማለት ነው። በዚህም ጽንፍ አለ፣ በዚህም ጽንፍ አለ። ለውጡን ደግሞ ወደፊት መግፋት ካለብን ኢትዮጵያ እንድትለወጥ አሁን የመሀሉ ኃይል ወፈር ብሎ አቅም ኖሮት ወደፊት መሄድ አለበት ማለት ነው። ሶ ለውጡን ማደናቀፍ የሚፈልግ ኃይል ምንድን ነው የሚያደርገው? የመሀሉን ኃይል ሊያሳሳ የሚችል ምን አይነት አጀንዳ ነው? በተለያየ ቦታ ተሞክሯል፣ እዚህም ላይ ተሞክሯል፣ ግን አልተሳካም። ሶ በተለያየ ቦታ እንደዚህ አይነት ነገር ነው የሚያደርገው ማለት የመሀሉን ኃይል ካሳሳ፣ ሶ ለውጡ በተፈለገው መስመርና ፍጥነት እንዳይሄድ ለማደናቀፍ
ይችላል ተብሎ ስለሚታሰብ ነው። ሶ በዚህ እዚ ከተማም ከከተማው ውጪ ያለው ሰው ስጋት ውስጥ ከገባ በአንድ በኩል ፖለቲካዊ ተጽዕኖ አለ። አንዱ ሌላውን ይጣራጣላል። ፍርሃት እንደዛ እንደዛ አይነ ነገር ነው የሚመጣው። ከዛም ባሻገር ደግሞ ኢኮኖሚ እንቅስቃሴም ሊዳከም ይችላል። ከዛው አንፃር ማለት ነው በስጋቱ ስጋት ካለ ኢንቨስትመንትም እንቅስቃሴዎችም ብዙ ችግር ነው የሚኖረው። ሶ በአጠቃላይ እንደዚህ አይነት በጫፍ በኩል በዚህም ሆነ በዚህ ከየትኛው መስመር የሚተኮስ የመሃሉን ኃይል ሊያሳሳ የሚችል ይሄ ብቻ ሳይሆን ሌላም ከዚህ በኋላ ሊመጣ የሚችለው ሊኖር ስለሚችል በዚህ ቦታ ይሄ አላማው እና ሂደቱ በመሃል ላይ ያለውን የለውጡን ኃይል የለውጡን አመራር ወደፊት በፈለገው ፍጥነት እንዳይሄድ ሊያደርግ እንደሆነ ህዝቡም እንዲገነዘብ ያስፈልጋል ማለት ነው። የኔ እይታ ይሄ ነው። እሺ ጓደኞች ባነሱት ላይ ለመጨመር ኦዲፒ እንደ ፓርቲ እንደ ኦሮሚያ ክልላዊ መንግስትም ትልቃችን አጀንዳ አብረን ተጋግዘን ማደግ አለብን ነው። አብሮ ለማደግ ደግሞ ከከተማ ውስጥም ሰው መፈናቀል የለበትም፣ ገበሬውም መፈናቀል የለበትም። ከተማ ውስጥም የሚመጣው ልማት የከተማውን ነዋሪ ተጠቃሚ ማድረግ አለበት። ከዚህ ጋርም ደግሞ ታይዞ ገበሬው ደግሞ ማርኬት ሆኖ ከተማ ላይ የሚያመርተውን ምርት ከተማ ላይ እየሸጠ የሚኖርበት ትላንትና የርንበት ትክክል አይደለም። ትላንት ከከተማ ውስጥም ሰው ሲፈናቀል ነበር፣ ትላንት ገበሬውም ሲፈላቀል ነበር። ሶ አሁን ሪቨርስ እየተደረገ ያለው ምንድነው? ትልልቅ ፕሮጀክቶች በከተማ ውስጥ በአዲስ አበባ ከተማ ውስጥ ሲገነቡ ደሃው ህብረተሰብ ተጠቃሚ የሚሆንበት ከልማቱ ተጠቃሚ የሚሆንበት እይታ ነው ያለ። ያ ማለት ገበሬውን ይያፈናቀል የሚሄድ ከተማ የለም ማለት ነው። ገበሬውን ይያፈናቀል ሳይሆን ገበሬው ሞር ተጠቃሚ የሚሆንበት ምርቱን ለከተማ የሚያቀርብበት ከተማና በገበሬው መሐከል ያለው በአርሶ አደሩ መሐከል ያለው የጥርጣሬ ሳይሆን የልማት እየሆነ ሁለቱም እየተደማመሩ የሚሄዱበት የፖለቲካ አውድ እንዲፈጠር እየተሰራ ያለው። ሶ መደመር የምንለው ይሄኛው ነው። ሶ በዚህ ሂደት ውስጥ ትላንት እንደነበረ እንቀጥላለን የሚሉ አካላት ጥርጣሬ በመፍጠር ዛሬም ይፈናቀላል ትላንትም ተፈናቅሏል የሚለው አጀንዳ ትልቅ አጀንዳችን አይደለም። ዋናው ከተማውና በከተማውና በአርሶ አደሩ መካከል እንዴት ድልድይ እንገንባ ነው። እንዴት ሁለቱን እናስተሳስረው? ሶ ሁለቱ ሲተሳሰሩ ደግሞ የሁለቱ የጋራ ተጠቃሚነት ይመጣል። በዚህ እሳቤ ነው የኦሮሚያ ክልላዊ መንግስት እየተንቀሳቀሰ ያለው። ሶ በዚህ ሂደት ውስጥ ህገ መንግስታዊ ስርዓቶቹ ህገ መንግስቱ በመከበር የዜጎች ተጠቃሚነት የማረጋገጥ ሂደቱ ይሄደ ነው ያለው። ሶ ትላንትና ፖለቲካችን ዋልታረገጥ የነበረው ፖለቲካችን ዛሬ በአንድ ጠረጴዛ ላይ ዙረን እየተዋየን ነው ያለነው። ሐሳብ ያለው ለአንዲት ሀገር ነው፣ ለሁሉም ተጠቃሚነት ፍትሃዊነት እንዲመጣ ነው ሐሳቡ እየመጣ ያለው። ቁጭ ብለን እየተነጋገርንበት ባለበት ሁኔታ ከጠረጴዛ ውጭ የሚሆነው ነገር ማንም ነገር የለም። ለዚች ሀገር እኩል ተጠቃሚነት ፍትሃዊ ተጠቃሚነት ነው እየተሰራ ያለው። ስለዚህ ፍትሃዊ ተጠቃሚነትና ለሁሉም እኩል እንዲጠቀምና የሁሉም እኩል እድል እንዲኖረው ደግሞ ኢንስቲትዩሽን መፈጠር አለበት። ሁሉም የኢትዮጵያዊ የሚያምነው ይሄ የኔ ኢንስቲትዩሽን ነው ብለው ትረስት የሚኖርበት እምነት የሚጥልበት ኢንስቲትዩሽን ተቋም መገንባት ነው። ያ ሂደት ደግሞ በመነጋገር እንዴት ይሁን የሚለውን ሐሳብ እየፈለቀ በሐሳብ ዙሪያ እየተወያየን ኢንስቲትዩሽን ነው የምንገነባው። ስለዚህ የኢትዮጵያ ህዝብ የአዲስ አበባ የኦሮሚያ የዘጠኙን ክልል የሁለቱ ከተማ መስተዳደሮች ትልቁ ትረስታቸው የሚሆነው ምንድነው? ተቋም ነው። ተቋሙን ከገነባን የማንፈታው ችግር የለም። ነገር ግን ተቋሙ እስካሁን ስላልተገነባ የመነጋገር ባህላችንም ዋልታነገጥ ስለሆነ በጠረጴዛ ዙሪያ የመነጋገር ልምዳችንም አናሳ ስለሆነ ይሄን መቀየር አለብን።
سو سلازي باند جنبر ميقير اندزي اجنداوچ يفطرالو نغا ميفطرالو تلانتم نبرو ليفطرو يچلالو نغرغن انزي مايت ياللبن تلانت كنبرنبت يپوليتيكا كالتشر تلانت ينبرنبت يپوليتيكا باهل يهوطو ناچو سلازي ولتونم والتا رغطوش سايون فتاوي تتقامينتن بكتميو بغطرو ببير بير سبوچ ماكل اندي رغاغت የትራንዚሽኑ መደገፍና በዛ ዙሪያ የሚያዋጣው ይሄኛው ነው የሚለው እንደከለለም ያለን አቋም እንግዲህ ከኦዲፒ አሁን የኦሮሚያ ብሔራዊ ክልላዊ መንግስትን እየመራ ያለ ፓርቲ ነው ከፓርቲ አንጻርም ከመንግስት አንጻርም የተወሰዱ ያሉ እርምጃዎችም ተግዳሮቶች ደግሞ የሚፈቱበትን አቅጣጫ ማመላከት ይተበቀበታልና ተግዳሮት በባህሪው ለውጥ በባህሪው ተግዳሮት አያጣውምና ከማን ወደፊትስ ምን ይተበቃል አሁን የፖለቲካ ፓርቲዎች አሉ ህዝቡ አለ መሪ ድርጅቱ አለ ግንኙነቱስ ምን መሆን አለበት ቀደም ስጠቅሶልኝ የፕራዮሪቲ ጉዳይ አድርጌ ነው የወሰድኩት ብዙ አጀንዳዎች አሉ ይሄንን ለመጨረስም እነዚህን መሰረት የማሳስ ስራዎች እየተከናወኑ ነው ያሉት የሚል ነገር አንስታችኋልና የያንዳንዱ አካላት ሚና ምንስ መሆን አለበት ኦሮሚያ ክልላዊ መንግስት አንጻርስ ሌሎች ታሳቢ የሚደረጉ ነገሮች ካሉ አንስተን ከማ ምን ይተበቃል የሚለውንም ደምረን ብናይ ዶክተር እሺ እንዳልከው እዚህ የለውጡ ምናልባት በደም አይት ያለብን የለውጡ መነሻ ነው በለውጡ መነሻ ላይ ፍትሃዊነትና ምናልባት አሳታፊ የሆነ የልማት ሂደት ባለመኖሩ የተነሳ የለውጥ ጥያቄ ነው አሁን ወደ አለንበት ደረጃ ላይ ደረሰ ስለዚህ አንድ ለውጥ በሚኖርበት ወቅት ላይ ያ ለውጥ ወደፊት የሚሄድ ወደ ኋላ የማይመለስ መሰረታዊ ለውጥ ማምጣት ያለበት መሆን አለበት ስለዚህ እንደ ድርጅትም ይሁን እንደ መንግስት አንድ ለውጥ በሚሄድበት ጊዜ መሟላት ያለባቸው ብዙ ነገሮች አሉ በመጀመሪያ ደረጃ በለውጡ በስምምነት መሄድ ያለበት መሆን አለበት ይሄን ብቻ ሳይሆን ደግሞ የጋራ አላማ ለውጥ ውስጥ ያሉ መሰረታዊ የሆኑ አላማዎች አሉ ሰላም ማረጋጋት ሊሆን ይችላል የኢኮኖሚ ለውጥ የማህበራዊ ለውጥ ሊሆን ይችላል የጋራ የሆኑ አላማዎች ይሄን ብቻ ሳይሆን ለውጥ ዘላቂ ሊሆን የሚችለው ህጋዊ መሰረት ሲኖረው ነው ምክንያቱም አንዳንዴ እኛ ጋር ያሉ ችግሮች ምንድናቸው ህጋዊ መሰረትን በደንብ ያለ መገንዘብ ችግሮች አሉ ምናልባት የፈለገው ሰው ተነስቶ ለውጡ በዚህ መንገድ መሄድ አለበት ስላለ ብቻ መሄድ አይደለም ለውጡ ህጋዊ መሰረት ይዞ መሄድ ከሆነ ያሉትን እንቅፋቶች ይፈታል ማለት ነው ይሄን ብቻ ሳይሆን ከህጋዊነትም ባለፈ ለውጥ የራሱ የሆነ ደረጃ ያለው ነው የራሱ የሆነ ሂደትን ማለፍ ያለበት ነው ስለዚህ በመንግስትም ደረጃ ይሁን በድርጅት ደረጃ በእንደዚህ አይነት መንገድ ለውጡ ዘላቂ በሆነ መንገድ እንዲቀጥል የራሱ የሆነ ከፍተኛ ፍላጎት ነው ያለው ይሄ በሚደረግበት ጊዜ የተለያዩ አሁን ቀድም እንዳልናቸው በተለያየ መንገድ የሚፈጠሩ ችግሮች አሉ ማለት ነው ይሄንን በደንብ ያለ መገንዘብ ለውጡን በደንብ ያለ መገንዘብ ለውጡን ያለ መገንዘብ ብቻ ሳይሆን ለውጡን በህጋዊ መንገድ ለማስኬድ ያለ መፈለግ ይህም ብቻ ሳይሆን ተቋማዊ በሆነ አላፊነት ባለበት መንገድ ያለ ማስኬድ ላይ የተለያዩ ችግሮች አሉ። አሁን ቀደም እንደተባለው ዋልታ ረገጥ የሆኑ ሐሳቦችን አብሮ በተለያየ መንገድ መዋየት እየተቻለ የሚነሱ ሐሳቦች አሉና እነዚህ መሰረታዊ ችግሮች ናቸው ማለት ነው። ስለዚህ እነዚህ መሰረታዊ ችግሮች የሚፈቱ ከሆነ በፌደራልም ይሁን በህዝቡም ቢሆን በገዢውም ፓርቲ በኩል የሚሰሩ የተለያዩ ነገሮች አሉና በዛ መሄድ ይችላል ማለት ነው። ኦዲፒ አንጻር ምን እናሰፈለ? ከዛ አንጻር ከኔ ከኦዲፒ አንጻር አንደኛ ከማን ምን ይተበቃል የሚለው ላይ ለውጡ የሁሉም ነው። ለውጡ የሁሉም ነው ስንል አምናና ካምና በፊት የነበረው ሁኔታ ሲነመለከት ሁሉም የኢትዮጵያ ህዝብ አሁን ባለበት የተሻለ የሰብአዊ መብት የተሻለ የመናገር የመጻፍ የተሻለ የማሰብ
ከስጋት ነጻው ነው የመንቀሳቀስ እድል አግኝቷል መዳሩ ሰፍቷል ስለዚህ ከዚህ ለውጥ ሁሉም ተጠቃሚ ነው ይሄ ለውጥ መስመር ከሳተ ደግሞ ተጎጂው አንድና ሁለት የለውም ሁሉም ነው ማለት ነው ስለዚህ ሁሉም ዜጋ ይሄንን መገንዘብ መቻል አለበት ይሄ ለውጥ ወደ ታለመለት አቅጣጫ መሄድ አለበት አንድ እሱ ነው ሁለተኛ ኢትዮጵያ ችግሯ ሊፈታ የሚችለው በዲሞክራሲ ነው ዲሞክራሲ ነው ቁልፍ መፍትያችን ማለት ነው ዲሞክራሲ ለምንድን ነው መፍትሄ የሚሆነው ሁሉ መሳብ ተደምጦ የሚጠቅመው ለምን እንደሚጠቅም ተሰልቶ የሚጎዳው ለምን እንደሚጎዳ ታይቶ ህዝብ በመረጠው መንግስት የሚመራ ከሆነ ምንም የሚፈጠር ችግር አይኖርም ማለት ነው ይሄድን ያለ ነው ደግሞ ያንን ኢንሹር ወደ ማድረግ ነው ተቋማት እየተገነቡ ነው የፍትህ ተቋማት ፍርድ ቤት ጨምሮ ጠቅላይ አቃቤ ህግ ጨምሮ የምርጫ ተቋም ጨምሮ በርካታ ተቋማት የጉባኤ እንትን ብሎ ህጎችም እየተሻሻሉ የጸረ ሽብር ህግ አለ የፕሬስ ህግ አለ ከዛ አንጻር የማህበራት ህግም አለ እነዛ ሁሉ ለዜጎች በሚጠቅም መልኩ እየተሻሻሉ ነው ማለት ነው ሶ ይሄ ምንድነው ወደፊት ጥሩ እድል እያመጣልን በጉዳያችን በሚያገባን ጉዳይ ላይ በሀገራችን ጉዳይ ላይ ሁላችንም ተሳትፈን በነጻነት የመሰለንን ሐሳብ ሰጥተን የምንወያይበት እድል እየተፈጠረ ነው ሶ በዚህ መስመር ከሄድን ለውጡ ወደሚፈልገው ማማ ነው የሚደርሰው ይሄ እንዳይደናቀፍ በዋናነት ሚዲያው በኃላፊነት መስራት አለበት መደበኛ ሚዲያውም ቢሆን በማህበራዊ ሚዲያ ላይ የሚጽፉ ሰዎችም የሚያደርጉት ነገር ስለተሰማቸው ስሜታቸውን ብቻ በማዳመጥ ሳይሆን ያ ቀጥሎ ሊያስከትል የሚችል ምን አይነት ጉዳት አለ የሚያመጣው ጥቅም ምንድነው የሚለውን አንድ ሁለት ብሎ አስቦ መስራት ይኖርባቸዋል በተለይ ደግሞ እንደዚህ አይነት ብዥታዎች ሲፈጠሩ እንደናንተ አይነት ሚዲያ በዚህ ጉዳይ ላይ ምሁራንንም የሚመለከታቸው አካላትንም ነገሮች ብዥታ በደንብ ከሚገባው በላይ ሳይፈጥሩ እንዲጠሩ ማድረግ አሁንም የተደረገው በጣም ጥሩ ነው እንደዚህ መደረግ አለበት ሶ ህዝቡ በጋራ ተጠቃሚነት ደግሞ ማመን አለበት እቺ ሀገር የሁላችንም ናት ልማቷ የሁላችንም ጉዳቷም የሁላችንም አብረን በመደመር ካላማናት ምናልባትም ከሌሎች ሀገሮች ወደዚህ በዲቪም የሚመጣበት ሁኔታ ሊኖር ይችላል በጣም እድል አለ ከአመት እስከ አመት ዝናብ ያለበት ከአመት እስከ አመት ጥሩ አየር ያለበት ሀገር ይዘን አስተሳሰባችን ብቻ ችግር ስላለበት የዓለም ጭራ ሆነን እንገኛለን ይሄ በሁሉም ላይ ቁጭት መፍጠር አለበት ይሄንን በጋራ ሆነን የምንታወቅበትን መጥፎ ገጽታ ቀይረን በአለም ላይ ደምቀን የምንታይበት እድል ስላለ በዛ ላይ መስራት አለብን በጋራ ተጠቃሚነት ማመን ይኖርብናል ተነጋግረን መተማመን ደግሞ ባህል ማድረግ ይኖርብናል እኔ ያስኩት ሐሳብ ብቻ በቃ እሱ ካላሸነፈ እኔ ሞቼ ይገኛለሁ የሚለውን የደረቀ አስተሳሰብ ከሱ መውጣት ይኖርብናል ከኔ የተሻለ ሐሳብ ሊኖር ይችላል ካሳምነኝ እኔ ራሴ መቀበል ይኖርብኛል ሶ የያዝን አንድ ጊዜ የያዝነው እንደ ቀኖና ይዘን በዛ ቦታ ላይ መድረክም አያስፈልግም ለህዝቡም ደግሞ ሐሳብ በዛ ደረጃ መቅረብ ይኖርበታል ከፍ ያለ ሐሳብ ነው ማሰብ ያለብን በውስጥ የሚያጣላን ሳይሆን እኛ ከኤርትራ ጋር ተደምረን በጣም ብዙ ደም ፈሷል ብዙ ክሳራ ደርሷል እዛ አካባቢ እዛ ላይ ግጭት በመፈጠሩ ምንድነው የተጠቀምነው ጉዳት ብቻ ነው የመጣው መደመን አለብን ተብለን ከዛ ጋር ያን ሁሉ አልፈን የመጣን ሰዎች እዚህ አካባቢ አንድ ሀገር የነበረ ወደፊትም አንድ ሀገር የሚሆን በጥቃቅን ጉዳዮች ላይ እዚህ መጨቃጨቁ ለኛ አይመጥነንም ማለት ነው ለኢትዮጵያውያን ከፍ ያለ ሐሳብ ማሰብ አለብን እንዴት ነው መወዳደር የምንችለው ኢስት አፍሪካ ላይ ትልቅ ኢኮኖሚ መገንባት የምንችለው እንዴት ነው የት አካባቢ ምን አይነት ፖቴንሻል አለ እንዴት አንዱ ሌላውን ይደግፋል አንዱ ሌላውን የሚገፋበት ሳይሆን ተያይዞ የሚያድግበትን ያንን አስተሳሰብ መያዝ ይኖርበታል መንግስትም ደግሞ በበኩሉ ነገሮችን አሁን የጀመረውን የፍትህ ማሻሻያውን የተቋማት ግንባታውንም አጠናክሮ መቀጠል ይኖርበታል ህዝብ ጥያቄ ሲያነሳ ብዥታ ሲኖር ቀርቦ ያለውን የህዝቡን ጥያቄ በአግባቡ እየመለሰ ለውጡም ወዴት እንደሚሄድ
بزيك تاچا بزي بندزي عينتو نيتا ايا سايي ما هي يتطبق بتال يميل نو يالني اشي انيم تلانتنا ينبرنبت حسابن ننفن نبر تلانتنا حساب سلميتافن عند سو حسابي ايدمت امسيل بلو سلميامن ودا غلبت هيدا سو يا حسابو ماسفصما ميهونو غلبت نو ميهون حساب سلميفرى حساب يدمتال بلو سلمياسب ويدمو سلميام يا تقيلو ارزال حساب اي فرى يتينيوم حساب بمدرك زورا متو بزا زورا موياتنا مفتات يتشال حسابم بمدرك زورا مفتات يتشالن يتلانتناو ميكانيزم تلانتنا بغلبت كن الناس فصمالين يميلو نغر كن ليسرع يكلم لمن تلانتنا مدركو سلال نبر ادلوم سلال نبر زاري كن حساب من وياييبت لهولاچنم متتقم ايتوبيان لمفطر كله وچ يالو وسط يالو غبطو بمدرك زوريا حساب سيامنج تقاوميو كغجيو بارتي غا تقبابلو راسو برس برسو ريكوغنايز تدرارغو اند كونستراكتيف ايديا ياوطا لهزبو تتقامينت يميهون مدرك تفطرون يا دمو بالفو سامنت اي سي سبسبا ادراش وسط يتدرغو تقبابلو تدغاقفو اندو يليلاون حساب يمياطاطلبس سايون ምክንያታዊ በሆነ መንገድ ሲደግፍና ሲተች ነው የነበረው ያ ብዙ የኢትዮጵያ ፖለቲካል ካልቸርን ይቀይራል እየቀየረም ነው ያለው በዚህ ሂደት ውስጥ ይያለን በትላንትናው መንገድ ዘራፍ የሚለው የሚያስብለን ነገርም አለ ብዬ አላምን መንግስትም እንደዛ አያምንም ሶ አሁን ምንድነው መደማመጡ የዲሞክራሲ ስርዓት መገንባቱ የፖለቲካ ካልቸራችን መቀየሩ ዋናው ፕራዮሪቲ ስለዚህ ይሄኛው سنናረግ ደሞ ማን ምን ከማን ይጣበቃል የሚለው እያንዳንዱ አክተር እያንዳንዱ የፖለቲካ ተዋናይ እያንዳንዱ በኢትዮጵያ ፖለቲካ ውስጥ ያገባኛል የሚል ግለሰብ ፓርቲ በተጠያቂነት በሪስፖንሲቢሊቲ በከፍታ መስ በተጠያቂን በከፍተኛ ተጠያቂነት መንፈስ አክት ማድረግ አለበት ማለት ዛሬ የሚያደርገው ኮንሲኩዌንሱስ ምን ሊሆን ይችላል የተጀመረው የለውጥ እንቅስቃሴና ሂደት እንዴት ሊያደናቅፍ ይችላል ሐላፊነት በተሞላበት ስሜት መንቀሳቀስ መቻል አለብን ስለዚህ መብት የሚኖረው ግዴታ ሲወጣ ነው ሁለቱ ግን ተጣጥሎ መሄድ አይችልም ሁሉም በተጠያቂነት ባያገባኛል መንፈስ መንቀሳቀስ መቻል አለበት ያ ከተደረገ ሐሳብ የሚፈራ የለም በጠረጴዛ ዙሪያ የማይነሳው አይዲያ የለም ሶ በጠረጴዛ ዙሪያ የማይነሳው ሐሳብ የማይስተናገድ ከሌለ ህዝቡ ይሸምት የሚጠቅመውን ይሸምታል በዚህ ሂደት ነው የዲሞክራሲ ባህላችንን ያጠናከረን ሪስፖንሲብል በሆነ መንገድ ሁሉም አክተሮች መንቀሳቀስ የምንችለው በዚህና በዚህ አግባብ ብቻ ነው ስለሆነም በትልቅ ሪስፖንሲቢሊቲን ኃላፊነት መንቀሳቀስ አለበት የሚለው ከገጂውን ፓርቲ ከመንግስትም ከተቋሚም ከአክቲቪስቱ ለያንዳንዱ ለሚሰራው ኃላፊነት እየወሰደ በኃላፊነት ስሜት መንቀሳቀስ አለበት የሚለው ያ ካልሆነ በትላንትናው አዙሪት ውስጥ ነው የምንከተው ምንመለሰው አንድር ምጃም እግራችን እንዳነሳን ወደ ኋላ መመለስ ማለት ነው ያ ደሞ ኑረንበታል ስንት ግፍ አሳልፈንበታል ያ አይጠቅምም ከዛ ውስጥ እንውጣ የሚለው መሰመር አለበት ሁሉም ለውጡን ደግፈው ለሁላችንም የምትበቃ ለሁሉም እኩል ተጠቃሚነት ፍታዊነት ፍትህ የተረጋገጠባት አገር ለመገንባት በኃላፊነት ስሜት መንቀሳቀስ አለብን የሚለው ነው የማይታፈን ሐሳብ እስከሌለ ድረስ ከዚ ከኛ ሁሉም የሚጠበቅ ይሄ ነው የሚለው ምናልባት ዶክተር የመጨረሻ እድል ልስጥና የምጣኔ ሀብትን ባለ ሙያ ከመሆኑ ጋር ተያይዞ አገራዊ ከፍታን አገራዊ አቅም የማጎልበት ከፍታን ጠንካራና ተደራሽነቱንም ሰፊ ለማድረግ የሚነሱ አሉታዊ ጉዳዮች የሚኖራቸውንም ጫና ደምረው አይተው
በማጠቃለያ ያው የሚኖሩትን ሐሳብ ያቀርቡ። እሺ እንዳልከው እኔ በመጨረሻ ላይ አንድ ሐሳብ ማንሳት የፈለኩት ምንድነው በአጠቃላይ በህዝቡም በፌደራል መንግስትም በተለይ በተማሩ ኃይል ምን ይተበቃል የሚለውን ትንሽ ጨምሬ ለመናገር ነው። በህዝቡ የሚተበቀው ነገር ምንድነው መሰረታዊ ችግርን በደንብ መገንዘብ አለብን። አንዳንዴ በተለያየ የኢኮኖሚ ምን ይማበራይ ኑሮ ውስጥ የተለያዩ ችግሮች አሉ። እነዛ ችግሮች መፈታት አለባቸው። ግን ከነዛ ችግሮች ውስጥ መሰረታዊ ችግር ምንድነው? መሰረታዊ ችግር ስንል ምን ማለት ነው የሚለውንም በደንብ መገንዘብ አለብን። ያ መሰረታዊ ችግር ብለን የመረጥነው ነገር ነገ ተነጎዲያ እኛን ወዴት ይወስናል የሚለውን ነገር ህዝቡ በደንብ ተገንዝቦ ማወቅ አለበት። ምክንያቱም ስለዚህ ሀገር ስናወራ ስለ ኢትዮጵያ ስናወራ ኢትዮጵያን ከዚህ ዓለም ላይ ነጥለን ምናያት አገር አይደለችም። ይሄ ሀገር ምን ላይ እንዳለ ማወቅ አለበት። ስለዚህ ህዝቡ እንደ ህዝብ መሰረታዊ ችግር የምንድነው የሚለውን ነገር በደንብ ከተገነዘበ በጋራ መሄድ ከሆነ ይሄ አሁን የሚባሉት ችግሮች ከመሰረቱ ሊፈቱ ይችላሉ ማለት ነው። የፌደራል መንግስትን በተመለከተ የግንዛቤ ስራዎች መሰራት አለበት። በተለይኛ በተለያየ ወቅት እውቀት በጣም ወሳኝ ነው። ለአንድ ሀገር መሰረታዊ ለውጥ ወሳኝ የሚያደርገው የእውቀትና የግንዛቤ ደረጃ ነው። ስለዚህ የፌደራል መንግስቱ በተለያዩ ሐሳቦች ላይ የግንዛቤ ስራዎች ተጠናክሮ መቀጠል አለባቸው። ቀድሞ እንደምን እንዳለው ባለፈው የኢሲኤም ፕሮግራም አለ። ከዛም ባለፈ የተለያዩ ሐሳቦች አሁንኛ ጋር ያለው ችግር ምንድነው? አብሮ መምጣት ላይ በእውቀት መንገድ አብሮ መምጣት ልዩነትን እንደሚፈታ ሳይንሳዊ በሆነ መንገድ ማየት ያለ መቻል ይሄ መሰረታዊ ችግራችን ስለሆነ መንግስት እንደዚህ አይነት ነገሮች የሚሰሩበትን የተለያዩ መድረኮችን ማዘጋጀት አለበት። በዚህም ተጠናክሮ መቀጠል አለበት ማለት ነው። እኔ በመጨረሻ በተለይ የተማሩ ኃይል ኢንተሌክቹዋል የምንላቸው ላይ ምን ይተበቃል የሚለውን ነገር ከብዙ አገራቶች ልምዶች ካየን የተማሩ ኃይል ነው አገር የለወጠው። አሁን ጀርመንን ብንመለከት የተማሩ ኃይል ነው የለወጠው። አሜሪካንን ብንመለከት የተማሩ ኃይል ነው የለወጠውና የተማሩ ኃይል በኢትዮጵያ ውስጥ ምንድነው የሚተበቅበት የሚለውን ነገር በደንብ ተገንዝበን بنሄድ የሚል ሐሳብ አለኝ። የተማሩ ኃይል ችግር ፈቺ ሐሳቦችን ነው ማቅረብ ያለበት። ችግር ፈቺ ችግር ሐሳብ የተለያዩ ሐሳቦች አሉ። ሁሉም ሐሳብ ችግር ፈቺ አይደለም። ሁሉም ሐሳብ ወደፊት የሚያስኬደን አይደለም። መናገር ስለቻልን መናገር እንችላለን። ግን የተናገርነው ነገር ሁሉ ደግሞ ችግር ፈቺ ላይሆን ይችላል። ስለዚህ በጋራ ችግር ፈቺ የሆኑ ሐሳቦችን ማየት አለብን። አሁን አንዳንዴ በተለያየውን የአዲስ አበባ ጉዳይን سنመለከት ብዙዎቹ ብሉፕሪንት ዝም ብለው በውስጣቸው ያለውን ነው የሚያዩትና በአንድ የፌደራል ስርዓት ውስጥ የካፒታል ሲቲ እንዴት ነው የሚመረጠው በምን ስርዓት ነው የሚመረጠው የሚለውን የዓለም ልምዶችን አይተው አገር በቀል ከሆነው ደግሞ እኛ ምራት የራሳችን ታሪክ አለን። ከታሪካችን እንማራለን። በታሪካችን አንኖርም። ከታሪካችን ተምረን ወደፊት ነው የምንሄደውና ይሄንን አይተው የሚሄዱ የተማሪ የተማረ ኃይል ከፍተኛ መሆን አለበት ማለት ነው። ይሄን ብቻ ሳይሆን የተማረው ኃይል እውቀት መሰረት ያደረገ መሆን አለበት። አንዳንዴ እውቀት ዝም ብለን ስለፈለግነው አይደለም የሚመጣውና የከተለያዩ ልምዶች መሄድ አለብን። ከዛም ባለፈ የተማረው ኃይል በሀገር ደረጃ ምን አቅም ፈጠርኩኝ? አሁን ለምሳሌ አገራችንን ምን መለከት ከሆነ የተለያዩ ጫና ያለባት ሀገር ነች። የዲሞክራሲ ጥያቄ ያለባት ሀገር ነች። የማህበራዊ ልማት ጫና ያለባት ሀገር ነች። የኢኮኖሚ ያለመረጋጋት ያለባት ጫና ያለባት ሀገር ነች። አንድ የተማረ ኃይል በሀገር ደረጃ ለዚህ ሀገር ኮንትሪቢዩት አደርጋለሁ የሚል ከሆነ እነዚህን ጫናዎች እንዴት ነው የፈታውት ያለው የሚለውን ነገር ከተለያዩ ሀገር ልምዶች ማየት አለብን። ለምሳሌ ኢትዮጵያን እንደ ሀገር ብናያት ምናልባት በህዝብ ቁጥርና በመሬት ሳይዛችን ከኬንያና ከሳውዝ አፍሪካ እንሻላለን እንጂ በጥንካሬ ደረጃ ከነዚህ ሀገራቶች በብዙ መንገድ ማንሻልበት ሁኔታዎች አሉ ማለት ነው። ስለዚህ የተማረው ኃይል ይሄን ሀገር አቅም ስንል የመንገድ ነው አቅም የምንለው። አቅም ስንል ጠንካራ ተቋም ነው የምንለው። አቅም ስንል አገር በቀል እውቀት መፍጠር ነው። አገር በቀል አሁን ብዙ ሀገራቶች የተለወጡት አገር በቀል እውቀት ስላላቸው ነው። ለዚህ ነው ቀደም ሲነሳ የነበረው የተቋም ግንባታ ትኩረት ሊደረግ ይገባል ከሚለው ጋር በጣም ወሳኝ ነው። አሁን ለምሳሌ እኛ ታድሶ ካረግን በኋላ ታድሶ ስናረግ አንዱ መሰረታዊ ችግራችን ካለፍነው 27 ዓመት ውስጥ ያሉ ችግሮችን እንፈታለን ያለው እንፈታለን ስላል አንፈታም። ተቋም ስንገነባ ነው እንፈታው። እንፈታለን ስላል አንፈታም።
هج سنوات أنا منفتاه منفتاه للسلام أنفتام يان منفتاه يسوي هايل سنة درجنا يا منفتاه منفتاه للسلام أنفتام تكنولوجيا وكاسي نورنا منفتاه لنا قدم من ده تبعه ونزل نجاروش لاي أنا لبنا نجاروشين كرمي بمستات بمسرات ولا في تمسك يروسراوتشين بنسرعين ميل من تالي قدي تمل كاتو تشاتشين من شاتشين يا درجناو كأرومية كل اللي أتسابها تتكامين نبتعازة يتكأيرا نقرن داري لنا بهق أقباب يالو هيدت مكتلون نونغدو جاتشن يغلسو لن إننم تكتلو زمزام يمين نسو عدتك على يلوتون هيدت ألو تاي هنا تسألو مياسات درون كسو كاسي ويج اندالو تنستوهل النزي دقمو لوت الامامتات يتقوام قمباتا الديمقراسي باهل قمباتا كلمات ستوت يميسرا كمهنو قارم ايايزو يعني السوت نتب نبرا بقطة ينتم لأقراوي لوت تنكاري كلهم أكال يدرشاو ما بركت عندن يتبقبت ومجرشا دقمو بطل يميتماري يبرت السب كفل أبركتو تلك عندهنا نو يعني السولن بدمر سنناو አሉታዊ ገጽታቸው ከለውጥ ሂደቱ ጋር የማይጣጣም በመሆኑ መስተካከል እንዳለባቸውና ፖለቲከኞች ህዝቡ መንግስትም የራሱን ድርሻ መጫወት እንዳለበት አንስተዋል እንግዶቻችን እንግዲህ እንግዶቻችን አንድም የኦሮሚያ ክልላዊ መንግስት ተወካዮች በመሆናቸው ሁለቱም መንግስቱን የሚመራው የኦሮሞ ዲሞክራቲክ ፓርቲ ከመሆኑ ጋር ተያይዞ ነው እነሱን ዛሬ ዜጋበዝ ነው ስለሰጣችሁን ማብራሪያ በፋና ተመልካቾች ስም አመሰግናለሁ ታንክ ዩ አመሰግናለሁ